ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንደምንላችኋል። ዛሬም ሌላ ጠቃሚ ነው በሚለው ቪዲዮ ተመልሼላችኋለሁ። ዛሬም ማሳያችሁ ማይን እንዴት ማድረግ እንደምንችልና ሞር ሌላ ማይነሮችን ተጠቅማችሁ ከሆነ ክሪፕቶ ታብን የመሳሰሉትን ከተጠቀማችሁ አሁንም ማሳያችሁ ማይኒንግ ጭራሽ አይገናኝ ማለት ይሄኛው በጣም የተሻለ ነው ማለት ነው። ክሪፕቶ ታብ የምታውቁት ከሆነ ማይን ለማድረግ በጣም ስሎ ነውና ስላችሁ በትላልቅ ሌቭል ካልሆነ መስተቀር በትላልቅ ፒሲዎች እና ጂፒዎች ተጠቅመን እነዛም ሆኖ ግን የተለያዩ ዲቫይሶችን በስፋት በብዛት ካልተጠቀምን መስተቀር አዋጭ አይደለም ማለት ነው። ብዙዎቹ ዩቲዩበሮች ኦር ደግሞ ቲክቶከሮች ደግሞ የምሰማው ነገር ቢኖር ክሪፕቶ ታብን ሪኮማንድ ሲያደርጓችሁ ስላየሁት ነው ይህን ቪዲዮ የሰራሁት ማለት ነው። ስለዚህ ዛሬ የማሳያችሁ ኢተሪየምን እንዴት ማይን ማድረግ እንደምንችልና ከክሪፕቶ ታብም የተሻሉ አንዳንድ ሌላ ማይነር ሶፍትዌሮችንም በዛው አጋጣሚ ነግራችኋለሁ ማለት ነው። ስለዚህ ክሪፕቶ ታብን እስቲ ለምሳሌ እንውሰድና ክሪፕቶ ታብ ላይ አሁን እያየው ነበር ሪሰርቾችን እያየው ነበርና በወር ምን ያህል መስራት እንደሚቻል ላሳያችሁ። በወር ማየት ትችላላችሁ። ከፍተ ሚኒመም $2 ነው መስራት የሚቻለው በክሪፕቶ ታብ ማለት ነው። ክሪፕቶ ታብ ብራውዘር ጉግል ኤክስቴንሽኑን ብትሞክሩት ኖርማል ሶፍትዌሩን ማውረዳችሁ ብትጭኑት ማለት ነው እና በአመት $25 ነው ሚኒመም የምታገኙት። ግፋ ቢል $35 አያልፍም ማለት ነው። በክሪፕቶ ታብ በአመት ማግኘት የምንችለው ማለት ነው። ኢማጂን ይሄን ነገር እኔ በጣም ብዙ ጊዜ ስለሞከርኩት ነው ስለማያዋጣ እኔ ኦልሬዲ ትቼዋለሁ ክሪፕቶ ታብን ያው ልፋት ይሆንም ማለት ነው። ስለዚህ ክሪፕቶ ታብን አትጠቀሙም ከሆነ ዲቫይሶቻችሁን ሰፋ አድርጋችሁ ወይም የተለያዩ ሪፈራል ሊንኮችን እያበዛችሁ ብዙ ሰዎችን ይጠቀሙላችሁ ካረጋችሁ አዋጭ ሊሆን ይችላል። ግን ዳይሬክት ብቻ ማይን ብቻ ማድረግ ከሆነ ስራችሁ አንድ ፒሲ ተጠቅማችሁ በፍጹም አያዋጣም። አሁንም ማሳያችሁ ደግሞ ብዙ ጊዜ ሰዎች ትኩረታቸው አሁን ወደ ቢትኮይን ሆኗል ማለት ነው። ቢትኮይን በጣም ብዙ ሚሊዮን ዩዘሮችን አግኝቷል። ከዛም ባለፈ ደግሞ ያው ፕራይሱም በዛ ልክ አድጓል ማለት ነው። በፊት የጀመሩት አዋጭ ትልቅ ደረጃ ላይ እየደረሱ ነው። ስለዚህ አሁን ደግሞ እስቲ ከቢትኮይን ወጣ እንበልና ኢተሪየም የሚባለውን ከቢትኮይን ቀጥሎ ትልቅ ተፎካካሪ እየሆነ የመጣውን እድገቱም በጣም የሚገርም እየሆነ ያለ አንድ ከረንሲ ያስታውቃችኋለሁ። ሜቢ ልታውቁት ትችላላችሁ። ኢተሪየም ይባላል። እድገቱ በጣም ፋስት ሆኗል። አሁን ራሱ በእኛ ብር ወደ 48,000 ብር አካባቢ ነው የአንድ ኢተሪየም ዋጋ ማለት ነው። ስለዚህ እሱ እንዴት ማይን ማድረግ እንችላለን የሚል ነገር አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። የዚህ ቻናል አባል ያልነበራችሁ ሰዎች ካላችሁ ላይክ እና ሰብስክራይብ ማድረግ ትችላላችሁ። ሰብስክራይብ ታደርጉም የደወል ምልክቷን ኦል በማድረግ ያው በሳምንት አንዴ እንኳን ቪዲዮ ብለቅ እንዲደርሳችሁ ይሆናል ማለት ነው። ስለዚህ ወደዛው እናልፋለን። ኢንትሮ ሊገባ ይችላል ማለት ነው። ስለዚህ ወደዛው እንለፍ። ፒስ ያው በመጀመሪያም አንድ ሪኮማንድ ማድረጋችሁ ዋሌት አለና ይሄን ዋሌት ዳውንሎድ ማድረግ አለባችሁ። ይሄ በክሮም ኤክስቴንሽን ተጠቅሜ አዳርጌዋለሁ ማለት ነው። ክሮም ኤክስቴንሽን ላይ ያው ቼኪንግ እያደረገልኝ ነው። ያው ጌት ስታርትድ እያለ ነው። እንደምታዩት ከርሰሯን ትከተላለች። እዚህ ጋር ኒው ሜታማስክ መክፈት እንዳለብን ነው ሪኮማንድ የሚያደርገን። ያው አያግሪ ብለን ፓስወርድ እናስገባለን ማለት ነው። ይሄኛው በጣም አሪፍ ዋሌት ነው ብዬ ስለማስብ ነው። በጣም ከ1 ሚሊዮን በላይ እዚሁ ኤክስቴንሽን ላይ ራሱ ብዙ ተጠቃሚዎች አሉ። ይሄ ደግሞ ሴኩሪቲ ባካፕ መካኒዝማቸው ነውና ትንሽ ለየት ይላል። እንዴት እንደማደርገው እዩ። ክሊክ ሄር ሴኩሪቲ የሚል አለ። እዚህ ጋር ጽሁፎች አሉ። እነዚህ ስሞክ ስታምፕ ነው የሚሉ ነገሮች እነሱን እንደ ባካፕ እንይዛቸዋለን ማለት ነው። የሴኩሪቲ ኮስቲኖችን ይጠቀላል በኋላና እስቲ ኖትፓድ ከፍተን እንያዛቸው። ኪዝም የዲስክቶፕ ላይ ሪከቨሪ ይላስቀምጠው ሴቭ እንለዋለን ማለት ነው። ኦኬ አሁን ቀጣይ ጠይቀናል። ይሄን ነገር ስቴፕ ባይ ስቴፕ እንሞላለታለን ማለት ነው። ስሞክ ይላል። ኦኬ ሞልተን ጨርሰናል እና ሆልደን እንለዋለን። እዚህ ያሉትን ነገሮች ኮንግራቹሌሽንስ ይላችኋል። እነዚህ ነገሮች ያው ብታነቧቸው ይጠቅማችኋል ያስባለሁ። ያው ታይም ካላችሁ አንብቧቸው ማለት ነው።
እና እነዚህ ነገሮች ባክአፕ ላይ መያዝ አለብን ነው የሚለው። ስለዚህ እዚህ ጋር ስክሪኑ ሰፋ አድርገ ነው እንደምታዩት አካውንት እዚህ ጋር ከፍቶልናል ማለት ነው። ኢተሪየምን ጀነሬት የምናደርግበትን ዋሌት አግኝተናል ማለት ነው። ማይን የምናደርገውን ኮይን ወደዚህ ይሰበስብልናል ማለት ነው። እዚህ ጋር በቀላሉ አካውንታችንን መክፈት ይችላል በቀላሉ። ስለዚህ አካውንታችንን ቦታ መውሰድ እንችላለን። አሁን ለጊዜው ሚኒማይዝ እናድርገውና አሁን ደግሞ ማይን የምናደርግበትን ሶፍትዌር ላሳያችሁ። መጀመሪያ ግን ከዛ በፊት 7zip ከሌላችሁ ሰዎች ይሄንን ዳውንሎድ ማድረግ አለባችሁ። እኔ 7zipን ዳውንሎድ አድርጌ ኦልሞስት እየተጠቀምኩት ነው ማለት ነው። ዳውንሎድ አድርጌዋለሁ። 7zip.org ላይ በመግባት ዳውንሎድ ማድረግ ትችላላችሁ። በቀላሉ እንደዚህ ራን ታደርጉታላችሁ ማለት ነው። በመቀጠል ክላይሞር የሚባል ማይን ማድረጊያ አለ ማለት ነው። ይሄን ኢተሪየምን ማይን የምናደርግበትን በጣም ትንሽ ሶፍትዌር ነው። በጣም ትንሽ ነች ሳይዟ። እሷን ዳውንሎድ እናደርጋታለን ማለት ነው። ክላይሞር ዱዋል ማይነር በማለት ጽፉታላችሁ ማለት ነው። ያው ይሄን ይመስላል ኢንተርፌሱ እና ዳውንሎድ የምትለዋን እነካታለን። ከታች ዳውንሎድ እያደረገ ኦኬ ኦሬዲ ጨርሷል። ግን ይሄ ከአንቲቫይረስ ጋር በተያያዘ ነው መሰለኝ ብሎክ እያደረገብኝ ነው። ኦኬ ኪፕ ኢት እንለዋለን እና መቀጠል ይችላል እንለዋለን ማለት ነው። ኦኬ ይሄን ፋይላውን ፈልገ ነው ኤክስትራክት እናደርገዋለን። ይሄንን አሁን ኤክስትራክት እንለዋለን። ፓስወርድ ይጠይቃቸዋል። ክላይ ሞር በማለት መሙላት ትችላላችሁ ፓስወርዱን። ያላችሁ እዚህ ጋር ሪድ ሚ ፈርስት የሚላለ እዛ ላይ ያው ፓስወርዱን ማግኘት ትችላላችሁ። ካልሆነም ያው ክላይ ሞር ነው ፓስወርዱ ክላይ። እሺ ኤክስትራክት ስትሉት ይጠይቃቸዋል። አሁን በ7zip ፓስወርድ ጠይቀናል ማለት ነው። ክላይ ሞር ከፍቶልናል ማለት ነው። በመቀጠል አምስተኛው ላይ አለች ኢተር ማይነር የምትል ማለት ነው። ኦኬ አሁን ወደ እንትናችን እንሄድና ይሄ የአካውንታችንን ኮፒ እንለዋለን። ያው ቁጥሩን ስለፈለግነው ማለት ነው። ስለዚህ ኢተር ማይነር የምትለውን አምስተኛውን ኤዲት እንራታለን። ራይት ክሊክ በመንካት በኖትፓድ ኤዲት ማድረግ ይቻላል ማለት ነው። ኦኬ ያው ኤዲት ስንለው እንደዚህ አይነት ነገር ይመጣልናል። እዚህ ጋር አንዳንድ ኤዲት የምናደርጋቸው ነገሮች አሉ። ለምሳሌ EU1 የሚለውን US1 እንለዋለን። ፎር እንለዋለን ለኦርግ እሱን እንትን ላይ ethereum.org ላይ ገብተን ቆይ ላሳያችሁ። ፖርቶቹን ነው የሚያሳየና ሰርቨሩና ስታርት ማይኒንግ ስንለው ፖርቱን ነው እዛ ጋር 4 ጊዜ 4ን የጠየቀን ማለት ነው። ስለዚህ እዚህ ጋር ያሉትን ነው የምንሞላለት። US1 ብለናል። ፖርቱም ይሄኛው ነው። ስለዚህ ትክክል ነው ማለት ነው። ስለዚህ አሁን አካውንታችንን ብቻ እናስገባለን። ቅድም ኮፒ ብዬዋለሁ። ይሄ ከቆይ ላሳያችሁ። እዚህ ጋር ያለውን እናጠፋውና ቅድም ኮፒ ያለውን እናስገባለን ማለት ነው። ስለዚህ እዚህ ጋር ፒሲያችሁን ስም ምናምን ማስገባት ነው። እነሱ ብዙም ኢፌክት የላቸውም ማለት ነው። እና ከታች ፖዝ የሚል ነገር አለ። ቆይ እነዚህ በሙሉ ልክ ናቸው ማለት ነው። ካልሆነ አስቀምጥላችኋለሁ ታች ዲስክሪፕሽን ስራ አስቀምጥላችኋለሁ። ፖዙን አጥፉትና ሴቭ ማለት ትችላላችሁ ማለት ነው። እነዚህ ነገሮች ያው እንዳትረሷቸው። ያው ፖዝ አድርጋችሁ ማየት ከቻላችሁ ቪዲዮ ላይ ፖዝ አድርጋችሁ ይዩት። ካልሆነ ዲስክሪፕሽን ላይ ለማስቀመጥ እሞክራለሁ ወይም ኮሜንት ላይ። ኦኬ ያው ራን አድሚኒስትሬሽን እንለዋለን። በሲኤምዲ ነው ፕሮሰስ የሚያደርገው። እንደምታዩት ይሄን ይመስላል ማለት ነው። ማይን ማድረግ ጀምሯል። ኮንግራቹሌሽን ብሏል። ያው የተወሰነ ጂፒዩን ነው የሚጠቀመው ማለት ነው። ስለዚህ ያው እንደምታዩት ማይን ማድረግ ጀምሯል ማለት ነው። ኢተሪየም በሰዓት ማይን ማድረግ ጀምሯል። ኦኬ ስለዚህ ክሮም ላይ እንገባና ሆም ላይ እንገባለን። የኢተሪየም ዌብሳይት ውስጥ ማለት ነው። ቅድም
ethereum.org ላይ ማለት ነው ጥግ ላይ በመሄድ ያው አካውንታችንን ኮፒ አድርገን እዚህ ጋር ፔስት ብለን ሰርች እንለዋለን ማለት ነው ከዛ የምን ያህል አናሊሲሱን ይሰራልናል እናየዋለን ማለት ነው እዚህ ጋር በቀላሉ ምንም አክቲቪቲ የለኝም ገና አሁን ይሄ ፔመንት ትሬሽሆልድ የሚለውን 0.05 እንለዋለን ይሄ በቂ ነው ማለት ነው ከዚህ በኋላ ማይን ማድረጉን ይቀጥላል ማለት ነው ኢተሪየምን ማይን ማድረግ ጀምረናል ማለት ነው ለዛሬ የነበረን ቪዲዮ ይሄን ይመስል ነበር ከተመቻችሁ ላይክ ጥያቄ ካለባችሁ ያስቸግራችሁ ነገር ካለ ኮሜንት ማድረግ ትችላላችሁ ማለት ነው ከዚህ በኋላ ስለ ማይኒንግ ብዙ አወራለሁ የተለያዩ ቪዲዮዎችን እሰራላችኋለሁ ከዚህ በተሻለ ቀላል ማይነር እና በደንብ ማይን ማድረግ የምንችልባቸውን ዌብሳይቶች ሶፍትዌሮች አፕሊኬሽኖች ተጠቅሟቸዋለሁ ማለት ነው ሰብስክራይብ ላይክ ሼር በማድረግ የዚህ ቻናል ያው ተባባሪ መሆን ይችላልላችሁ ማለት ነው ለዛሬ የነበረን ቪዲዮ ይመስላል ቻው